Ne diyor aynen? Atamı? Ne lan ne yapıyorsun? Ne lan cüneyi göz aç. Atamı? Ne misal abi? Ne lan cüneyi ne göz aç? Şu yemin yola inyali. Ne var ya lan? Ne? Ne misal abi inyali yemin cüneyi göz aç? Şu benim yemin yola çok. Ay ben de tatayım ne misal abi? Assalamu alaikum wa rahmatullahi wa barakatuh. Salam dena istelik bratna kibran bamulla wala mla yonachu hud. Dawr TV-nu mtekatatelu bamulla hulachunu salam biyallo inde nachu dana nachu ni alhamdulillah betam salam nay. Zari leyet yalech video yijelachu qarbi yallo ngidi like yaregach tekatatelu. Video ustum ehtim prank maragnu ngidi prank video nu. Taqom qoyechallo yem prank video nagergin እስኪ እህቲ ምን አይነት አመለካከት አላት? ፕራንክ አረጋታለሁ ገበያ ሄዳለች እንግዲህ ገዛስታ የምትመጣው ንቃ ካየው በኋላ ምንም ጥሩም ይሁን ማንኛውንም አማርርባታለሁ እሷ ምን ትላለች? እስኪ ምን አይነት አመለካከት አላት? እንግዲህ አብረን እንከታተል ነው የሚሆነው። ገበያ ሄዳለች ስትመጣ ጠብቄ ተዘጋጅቼ እሷን ፕራንክ አረጋታለሁ በቃ ይለለቀውጣለሁ እንግዲህ የለለ ጸባይ ከመታቀኝ ሌላ ሰው ሆኜ ነው እንግዲህ ጸባይን ትብዬ ሪቪ አስደነግጣለች ወይስ ምን አይነት እስኪ እንግዲህ ለታላቁ እንድ ምን አይነት አመለካከት አለ አብረና ያለን። ለማንኛውም ቪዲዮውን እንግዲህ ላይክ እያረጋችሁ እንድትከታተሉ ያክብሮት ግብዣዬ ነው። ለምን ፍራንክ አረጋት ብላችሁ ደግሞ እንትን እንዳትሉኝ ያው አንዳንድ ጊዜ ማየት ግድ ነው። ለማንኛውም ወደ ፍራንኩ እናልፋለን። ጠብቄ እሷን ስመጣ ፍራንክ አረጋለሁኝ ተከታተሉ። እሺ እንግዲህ ያው መጣች መጣል ይበርናት ሄጂ ቃይጅ ያለው ብላኛለች ከባጃጅ ማለት ነው ከባጃጅ ነው የምትወርደው ሄጂ ቃው ምናምን ተቀብዬ ልንጣ አብራችሁኝ። ለማንኛውም እሺ መጣሽ? ምንድን ነው የገዛሽው? ምንድን ነው ደግሞ የጓዝ? ምንድን ነው የገዛሽው? ለምንድን ነው የገዛሽው? የምን ይሆነኛል? ምን ይሰራልኛል? ይህ ምንድን ነው ጓዝ ይዘሽብኝ የምትመጪው? አይ በለኝ ተታይ ምን ይሰራል? አንቺን ያቀለልኩሽ ምንድን ነው? እዛ ከፈራሽ ነው አይደል? እኔ ያቀለልኩሽ ምንድን ነው ይሄ? ሁሉ ያፈራሽ ቡና ፈላልኩሽ ጀበና ምናምን አቤ ነይ እኔ ቀልዴን አይደለም ምን እንዲሰራልኝ ነው ይሄ? ይሄስ ምንድን ነው? እኔ ኑሮ ይዣለሁ እንዴ? ሁላ ሰብስበሽ ነው የምመጮ? አሁን ነገ ጣጥለሽ ነው የምትቀጂ? ምንድን ነው ይሰራልኛል? እሺ ይሄስ ምን ይሰራልኝ? ስንት ብር ነው የገዛሽው? ስንት ብር ነው የገዛሽው? በቃ እኔ አይደለም እንዴ ታዲያ አንቺ ስለቆኝ ምን ይሆናል? የለብኝ ምን ነው ማይሆነ? በቃ አውጪልኝ። ያ አንቺ ሸኩልኝ። እኔ አልፈልግም። አውጪልኝ። አጣጂ በቃ ወይስ ነው ምትለው? ጭራሽ ምን ነው እንዴ? ይሄ የሚበላ ነው የሚጠጣ ነው? ጋቻና ጀበና ይዘሽ አንተ ዘግና እንዴ? እኔ አልፈልግም። ቃል ነው ሰጂና አጣጂ በቃ ተምሬ ነው እንዴ? እኔና ምናምን ምን ሰብስባ ትመጣለህ እንዴ? ያው ብትቀራ ለለ አልፈልግም። ምን ሽም አልበላልኩ ምታመጭልኝ አዎ የምሬ ነው። በቃ ወይና ታይ አሰናታ አይደል ቢላ ለምደፋ አለ እኔ የለም በቃ እንዴ ያም ያለ አልፈልግም። ያን በቃ ሁሉ ነው ይዘሽልኝ ውጭ እኔ ያመጣሽው መልሽልኝ። ወዲህ ነው መልሰው እኔ አላውቅም መልሽልኝ ወደዛ
ካሜራውን አዘጋጅች እሺ ነይ ዛሁን ፍራንኩ ተሳክቷል እንግዲህ ተመልካቾች ይሁንና እንዴ ፍራንክ ነው እንጂ ፍራንክ እኮ የሚያናድድ ነገር ነው ተታቀየውታ ነበር ይሁንና ጋቻ ምንድን ነው ሁሉ እነሱም እኮ ይካበዳል አንቺ በጣም ሰኔ ነይ አሮኔ ሰላም ባያችሁ አቮካዶ ብርቱካን አረ ብዙ ቃሉ ማንጎ ከገዛስቱ የመጣው ማለት ነው ነይ ነይ ቁጭ በይ አንቺ አናደኛ ራስ እሺ እኮ ነይ ቶሎ አሁን ነይ ፍራንክ ነው ተባልሽ አይደል ጀበና ከምር ጋቸው ሰፊ ነው ምን ሰላም ቢያችሁ እንጂ ሰላም ቢያችሁ ሰላም አለይኩም ተናዲያ ነው ፍራንክ ተደርጋ ነው ያው ለያት ብዬ ይሄን ሰብስባ ስትመጣ ጋቻ ጀበና ምናምን አታክልት አታክልት ማለት ቀይስና ማንጎ አይደል እንዴ እ ማንጎ መስበይ ነው እሺ ከዛ ብርቱካን ከዛ አቮካዶ ምን ነው ተናደድሽብኝ አይዞሽ እንዴ ተቀየርኩብሻ እንዴውም ከዚህ ወዲያ አንቺ በቃ እኔ እኮ በሌላ ነገር ተናደድኩ ምትቆጭ ምናምን ነበር ይመስለኝ እንዴውም እንጣላለን ብዬ ነው ቆይ ወር ነገር እና እንደ መስሎኝ ቆይ ታገስኩ እሺ ከዛ ካሮት በቃ በቃ ወደ ምን ይገዛል እሺ አሁን አሪፍ ይሁን እንጠጣለን ምን ነው ዝማሽ አብሰጭኝ አይዞሽ ታምራለች ማለት ታምራለች የሆነ ነገር አለ ድርቋል እንጠሙን ካለበቀ ታምራለች ድርቋል ገበር ማንካ ጋቼ አምራላ የት ታያልና ቆይ እስኪዮ ምን ለደሙ ቢሄድ ይሄን ገስታ መጣ ነገሩ የጠፋው ማለት ነው አያችሁ ይሄን የገዛ አስተመታ ነው እንግዲህ ጀበ ግጥም የለም እንዴ ጀበ ነው አለ ገዛሽም እንዴ እንዴ አ ያ እንዳንተ አይደል ይሄ ስኪ ነው ምንድን ነው ስጋ መክተፊያ የኛም ያሪ ውይ ጉድ ይሁንና እንግዲህ ዛሬ ተገስተ ነው እሺ